መዝሙር ይወቁት ለከኔ ድግሮሬን ስጠርግ ምድረም ይመጣል ይመስል የጳውሎስ መልእክቶች ሰንሰለቱ ያ እስር ቤት አጠገቤ ቢናስ ከመጪ ነው ልዘምር ማለት ሌላ ሌላ እንትን ነው አይ እኔም ሰንሰለት ይመጣብኛል የጳውሎስ እኮ ይታየኛልና ቆአል እኮ ለልክ የተበጠሰ ሰንሰለት አይ ስለ የጳውሎስ ሰንሰለት ነው ትዝም ይለው ስለዚህ እሱን ከመስታውሰው ለህዝቡ ሁሉ እንግርግሩ ከመሆን ምን ይሆናል መሰለ ፓስተር እኔ መዝሙሩ ልናገረውና እኔ ወይ ግጥሙን ልለዋለሁ ኤቢ ዜማ አርጎለት ምራው ከስር ከስር አዎ ከፊት ከፊት ጉባኤ የሚመሩ እኮ አሉ እኮ ሰው እየዘመረ ጉባኤ ከስር እኮ የሚመሩ አሉ ዘማሪ ቆሞ እየዘመረ እና ብዙ ጊዜ ከከተማ በተለይ ከአዲስ አበባ ውጪ የሚመሩ አሉ ጮክ ብሎ የመዝሙሩን ግጥም ከፊት ከፊት ይላሉ የሚመራ ይያለ ህዝብ አብሮ ይዘምራል በቃ እንደዚህ የተለመዱ ሰዎች አሉ ወይ እንደዛ አይነት አገልግሎት ዛሬ ሁሌ ሳያቸው መኝ ነበርና አንድ ሰው እየዘለው እንደገባው ማለት ነው ልጅቷ በየማል እጄን ይዞኝ የሚለውን መዝሙር ይለት ያዘመረች እጄን ትላለችና እጄን እና የሆነ የተጎዳ ሰው ያለ መስሎ ዘሎ ገባ ሲገባ ቸርች ነው እና የሆነ ነገር የቀረጠፋት መስሎት ማለት ነውና እርዳታ ምትፈልግ እኔ በጣም በእኛ እኔ አሁን ያኔ ጌታና ጊንተን በጣም በመንቀጣጣለበት ጊዜ የተማሪ ህብረት ነው እንዳልኩ ምንካፈለው በጣም በብዛት ያን የሚዘመሩ የነ ፓስተር ተከስተ የነ ተኬ መዝሙሮች ምክንያት ይብዙ ነው አልተኛ መለሊቱ ቁጭ በያነጋሉ የሚለው እሱ የምር የኛ ኖረነዋል እኛ ኖረነዋል በዚህ ቁጭ ብለን ያን እሳቱ ስላለ ቤትም አንዳንድ ላለመረበሽ ሸፍነ በቀዝን ጸልይን መናደረው አንዳንድ ቤት ውስጥ ነው ማለት ያው አዳር ቸርች ሆና መሄድ ስለማይፈቀድ ተሸፋፍነ በቃ እኔ ብዙ ጊዜ ይነጋብን ነበር ሳነብ ሳሎን ቁጭ ብዬ ሳጠና ባይብል ስጸልይ ምን ስለ አንዳንድ ይነጋልና እነዚህ መዝሙሮች አልተኛም ለሊቱን ቁጭ ብዬ ያነጋለሁ እንቅልፍም የለብኝ ሳስበው ያድራለሁ በጣም ፓወርፉል ለጌታ ያለን ፍቅር የሚያሳይ የሚቀሰቅስ አይነት መዝሙር ነው እሱ እንደገና ይሄ ምክንያት ይብዙ ነው በጣም ፓወርፉል ናቸው አረሳ እኔ አሁን ላገለግል የትም ጉባኤ ቆሜ እነዚህ መዝሙሮች ሲዘመሩ ያ ስሜት የተነካንበት ጊዜ የነበረው ፍቅር እሱ ሁሉ ነገር ውርር ያረጋኛል ሰውነቴን ሁሉ የሚገርምና አንተን ሁሉ ይቀይረዋል በጣም በቃ ይቆጣጠረኛል ሆነ ያኔ ነበርን እምል አንኮንዲሽናል ፕሬየር እምል የሆነ ነገር ለመቀበል አይደለም እንጸልይ ስለምንወደው ለማግኘት ብቻ ነው ምንበረከክ የነበረውና እሱ ፕሬዘንስ በቃ ይመጣል ይነካኛል አገልግሎቴ የሚገርም ለማገልገል አስቤ ሄድኩት ነገር እንደገና ሰፍቶ ይቀጥላል አሁን እምል አስተምር ይወጣለሁ ይሄጂ የተለየ ነገር ውስጥ ያስገባዋል ፕሬየር ውስጥ ያስገባዋል የሆነ ነገር ውስጥ ያስገባዋልና ይቀሰቅሰዋል ያኔ ልጅነት የተነካህበትን ፍቅር ይቀሰቅሰዋልና አሁን ምክንያት ይብዙ ነው ስፔሻሊ በጣም ነው ኤቢ በዜማ ቢያግዘን ፓስተር ያንተ ምራስ ብትሆን መዝሙር ብቻ ሳይሆን አሁን የመልእክቶችም ናቸው የዛን ዘመን አብዛኛው መዝሙሮች አሁንም አሉ ብዙ መዝሙሮች መልእክት የሆኑ እኔ አስተውሳለሁኝ በካሴት በስክሪፕቶ ቀፎ እየተቀለልኩኝ አድርጌ አዳር ጸሎት ሙሉ የማድረበት ብቻዬን ማለት ነው አዳር ጸሎት ነበርኝ ብዙ ጊዜ ነበር አዳር ጸሎት የነበረና ጠዋት ላይ በዛ ወደ ስራ ሄዳለሁኝ የነተስፋዬ ጋቢሶና ምን እንደተቀበልኩት ምረት እንደቸርነት ብዛት እንዳገለገለ እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት እንደተቀበልኩት ምረት
And the children and Yemen Fasin Siratin Fatak and Berin Sabreha Nafsin Takabre Nes out the Tanyan Barin Netabeka Lijnevle المازوات አልቃለች ይባላል እቺ ቴፓ እና እሷ እንዳታልቅ በስክሪፕቶ ታወጣና አጠንጥነ ከሱ ጋር ታስጀምራል እና ሪዋይንድ ምናምንም ትለዋን ላለ መንካት እና አዳር ጸሎት በዚህ ሙሉ አዳር ጸሎት አድር ነበር እና ያ በጣም ኤክሰፕሽናል ሲዝን ነው ይሄ የመነካት ሲዝን ቀደም እንዳልከው የሆነ ነገር ለማግኘት የሆነ ነገር ለመቀበል ምናምን የምታደርገው ነገር ሳይሆን ኢየሱስን ለማግኘት ከርሱ ጋራ ለመዋሃድ በመንፈስ ውስጥ ለመገኘት ያለ የፍቅር አብሮነት እንጂ የርሱ ከርሱ ፈላጊነት አይደለም እርሱን ፈላጊነት እውነት ነው እና እስቲ ከዛ እስቲ ዘምርለት እስቲ እንግዲህ አቀብሉሃል አቀብ ይዋሉ ምክንያት ነው ያው እኔ እንዳንተ አይደለሁም እንግዲህ አሳልፈ ሰጠኝ ለማድነው ከፍ ማድረግ ክብሬ የምታከ ተብያራክፈ መሸላለም ማብቃት ለቁም ነገር سنتو عرفة فويالة ودان تسيتكا عملتة بانتة قلبتك ترات من قاقا مكنياتي بزوناو هجيك بزو عطن توچين برتو لاملاكي تهجزو نفسي هويا كبريو كموت يا دانشين زمات بيتنا شامس كني قيتاشن مكنياتي بزونا أجيك بزو عطن توچين برتو لاملاكي تهجزو نفسي هويا كبريو كموت يا دانشين زمات بيتنا شامس كني قيتاشن بمسكانا لاي مسكانا كنا بزاله تبارك بي زمري مجيتك بله بزماري لاي زماري كنا بزاله تبارك بي هلقيزي مجيتك بله بمسكانا لاي مسكانا كنا بزاله تبارك بيه الجيزي مجيتك بله بزماري لاي زماري كنا بزاله تبارك بيه الجيزي مجيتك بله هللويا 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 هللويا
አስደናቂ ዘመን አስደናቂ መንፈስ በህይወትህ ጥሌ የማትረሳው እና ኢየሱስ ስላለኝ በህይወቴ ውስጥ ኢየሱስ ስላለኝ ያለፍኩት የምትለው ምዕራፍ እሱ ባይኖረኝ ግን አላልፈው የምትለው የህይወት ምዕራፍ መቼ ነው ምንድነው? ኦ በጣም በጣም ከባድ ጥያቄ ነው። በጣም ሰፊ ጥያቄ መስለኛል ፓስተር የምክንያቱ እኔ በጣም ብዙ ምለ ኦልሞስት እንግዲህ ጌታን አገኘው ከመለው ጌታ አገኘኝ ከመልበት ጊዜ ጀምሮ ያው እንደ ክርስቲያንም እንደ ሰውም የምታልፋቸው በጣም ብዙ ቻሌንጆች ይኖራሉ በህይወት ላይ ማለፍ የምትችላቸው የማይመስሉ በጣም አስጨናቂ የሆኑ ቀን ብዙ አሉ ብዙ አሉ ብዙዎቹን በጣም ብዙዎቹን ያለፍኳቸው ከጌታ ጋር ነው። እኔ ብዙ ጊዜ ለሰው ማውራት አልወድም። ምንም ነገር ውስጥ ባልፍ እኔ ለሰው አላወራም። እንደዚህ እንትን ውስጥ ነው ያለሁትኝ እንደው ባካችሁ ጸልዩልኝ ምናምን ማለት ብዙ ይሄ ድካሜ ሊሆን ይችላል ሜቢ ግን አላወራም ብዙ ጊዜ ለሰው። ምንም አይነት አስጨናቂ ነገር ሲገጥመኝ ገበቼ መጸለይ ነው። እስኪ ለቀ ይቅልል እስኪ ለን ድረስ በቃ አልነሳ ጸልያለሁ ጸልያ አንዳንዱ በአንድ ቀን አይወጣ በቃ ይቆያል። ነገሩም ካለፈ በኋላ ደግሞ እላይ ላይ ምልክቱቶ በሚሄድ ነገር አለ። እሱም እንዳይሆን አጥብቄ በቃ ከጌታ ጋር በጣም ብዙ በህይወቴ ላይ የሚያልፉ ነገሮችን በቃ እየጸለይኩ ነው ማሳልፋቸው። በጌታ ባሎን ኖሮ ምንም እንደምሆን መገመት አልችልም። አንዳንዶቹ ነገሮች ይዘው ይሄዳሉ ቶታሊ ይዘው ይሄዳሉ ምናልባት ህይወትንም እስከማጣት ሊወስዱ ይችላሉ። ከባባ ዱሳኒዎችን ከጌታ ጋር ነው መወሰነው ነው በህይወቴ ላይ በጣም ከባባ ጠንካራ የሚባሉ ዱሳኒዎችን ከጌታ ጋር እየጸለይኩ ነው መወሰነው ተንበርክኬ እየጸለይኩ ነው ጌታ ክሮስ ያረጋኛ ቆዋል እና መንገድ ያሳየኛል። በቃ ጭልም ብሎ ዝግትግት ሲል ጸልይ ምልክት አገኛለሁ የሆነ ጫፍ ነገር አገኛለሁ። ምናልባት ለሰው ሄደ ብትነግረው ሞኝነት ሊመስል ይችላል እኔ ግን አቀዋለሁ መንገዱን አቀዋለሁ እና በዛ በኩል ሲሄድ ወጣል ወጣል። ነብይ ነህ አስተማሪ ነህ ወንጌላዊ ነህ በታይትል ደረጃ የምናቀው ሁሉም ሰው የሚያቀው ነብይ ጥላሁን ነብይ ጥላሁን ጥላሁን ነብይ ነው? አዎ አዎ ኦኬ ንገረንስ እኔ ምንድነው የኔ ብዙ ጊዜ እንደዚህ በዚህ አይነት መንገድ ብቻ ሰን ዝም ብሎ ሰው ይጠይቀኛል ሰው ጠይቆ ደሞ ሰው ይነግረኛል። በጣም አላቅም እንግዲህ የኔ ያገልግሎት ኦፊስ ለምን ይነሃል ብዙ ሰው እንደሚጠይቀኝ ባላቅም ምክንያቱም ለምንድን ነው መሰለ የተለመደ የነቢያት አገልግሎት አለ። ቴንክ ዩ እኔ አሁን የተለመደ የነቢያት አገልግሎት አለ ቀጥሎ ደግሞ መጽሐፍ ቅዱስ ላይ ያለ የነቢያት አገልግሎት አለ ስክሪፕቸር አለ ያዝልኝ ስለው ፈቶ ለቀቀብኝ አሉ ሰውየው እንግዲህ ምንድነው እኔ ይሄ ሰምታል እናንተም ሰምታችኋል ስለዚህ የልምድና አንደስ ማለት አይ ይሄ ፋውንዴሽናል በጣም አንድ ነገር እንትን እኮ ነው ነገር ላፈላልግ እንዴት ነው አካሄድ እንደዛ እኮ ነው ነው ፓስተር እሱ እኮ እየዘገው እኮ ነው መንገድ አዎ የልምድ ከፍትብኛል የልምድ ሲ የልምድ ብሏል ብዬ ያ ልክ የልምድ አዋላጅና ፕሮፌሽናል አዋላጅ እንደሚባለው አይነት ነገር እንደዛ አሁን እቺንም እንኳን እንዲም ይያብራራን የሚወስዷት ሰዎች ይኖራሉ ተከክል አሉ። ግን እኛ ክሊር አሁን እኔ ክሊር መሆን አለበት በየማም ነው መጽሐፍ ቅዱስ ላይ አሁን የትንቢት የተናገረው ሁሉ ነብይ አይደለም። መጽሐፍ ቅዱስ ላይ ሰው መንፈስ ቅዱስ ለመቀበሉ ምልክት ትንቢት ተናግሯል። ጳውሎስም ኤፌሶን ከተማ እጁን ሲጭን በልዩ ቋንቋ መናገር ብቻ ሳይሆን አንዳንዶቹ ደግሞ ትንቢትም ተናግሯል ነቢያት ናቸው ማለት ላይሆን ይችላል።
ትንቢት የሚናገሩ ሴቶች ልጆች ነበሩት ይላል። አሁን ነቢያት ናቸው አይልም፣ ትንቢት የሚናገሩ ሴቶች ልጆች ነበሩት ይላል። በጉባኤያችን መካከል ለአንዳንዶች ትንቢት መናገርን፣ ለአንዳንዶች በልሳን፣ ሌላውን ደግሞ መተርጎምን ኮንግሪጌሽናል ጊፍቶች አሉ። እነዛን በሙሉ እየመረጠን እያመጣን ዘይት እየደፋን ነብይ እናረጋግ። መጽሐፍ ቅዱስ እኔን የኒው ቴስታመንት እኔ አዲስ ኪዳን ላይ በቀደመውም ኪዳን በዚህኛውም ኪዳን ግን ሞሮፋውንኛ ያለነው እዚህ ጋር ስለሆነ ለማውራት እንዲመቸን ከዚህ እንነሳለን እንጂ መጽሐፍ ቅዱሳችን ላይ እኮ በነብይ እጅ አወጣው በነብይ ጠበቀው አይደል የሚለው? ሙሴ ላይ በነብይ እጅ አወጣው ሙሴ ነው እንግዲህ በነብይ እጅ አወጣው በነብይ ጠበቀው እኮ ሙሴ የነበረው ትንቢት እኮ እግዚአብሔር ወደ ተናገረው ምድር ያስገባቸዋል አላቸው። ያ ትውልድ ሲያልቅ እኮ ለአባቶቻቸው የማለው ምድር አለ ያስገባቸዋል ያለው ለሚቀጥለው ትውልድ። እንደ ትንቢት ካየኑ የሙሴ ትንቢት አንድ ነው። በጣም ብዙ ከሎ ሙሴ ከዛ ውጪ ግን ለእስራኤል ሥርዓት ያስተማረ ሰው ህግን ያስተማረ ሰው። ስለዚህ አስተማሪ ነበር ማለት ነው። ሙሴ መራሃቸው ጠበቃቸው እኮ ትምህርት ነው ቲቺንግ ነው። ህዝቡ ከእግዚአብሔር ጋር እንዴት እንደሚኖር ሥርዓት ዘሌዋውያንን ያጠና ሰው ከነቢያፌ ሁሉ የህግ ዕውቀት እንዴት ሊመጣ ይችላል? ዘዳግምን ሙሴ ህጉን ሪቫይዝ ሲያደርገው ምን አይነት ኖሌጅ ነው? ምን አይነት ጥልቅ ዕውቀት ነው እንዴ? አስተማሪ ነው የሚቀለው ሙሴን ለማለት ወይ መስፍን ነው ወይ አስተማሪ ነው ብለን የሆነ ጥግ እናስይዘዋለን እንጂ ነብይ ነው ለማለት ይከብደናል። ግን መጽሐፉ ግን ነብይ ነው፣ ግን ቲቸር ነው። ህጉን የተቀበለ ብቻ ሳይሆን ያስተማረም ነው። የብሉይ ኪዳን እነ ኢሳይያስ እነ ኤርሚያስ ህዝቡ ከህጉ ፈቀቅ ሲልኩ ወደ ህጉ የሚመልሱ ናቸው። ወደዚህ ህግ ተመለሱ ብለው ህጉን እኮ ያስተምሩታል ሰው። ምክንያቱም ከሚያቀው ህግ ፈቀቅ እንዳይል እውቀትን ነው የሚሰጡት። ተመለስ ሲሉት ወዴት ነው የሚመለሰው ካላሳዩት? ስለዚህ ያስተምሩታል ማለት ነው። የእግዚአብሔር ቃል ውስጣቸው አለ፣ ስታንዳርዱ አለ። የእግዚአብሔር ቃል ነው ስታንዳርድ። ስለዚህ ምናልባት 60 ዓመት ነብይ ሆኖ እኮ ካገለገሉ የተነበዩት 54 ምዕራፍ ነው። የተነበዩትን ትንቢት እኮ ለእድሜያቸው ብናካፍለው እኛ ምናልባት እኮ 54ቱን ምዕራፍ እኮ ዘንድሮ ሰው በአንድ ቀን ሊተነበዩ ይችላል። ያ በአንድ ቀን እኮ በቃ ተራርገን እኮ ጨርሰዋለን እኛ። ይሄ አይደለም መጽሐፍ አዲስ ኪዳን ላይ ደግሞ ከመጣን እንግዲህ ኤፌሶን ላይ ያለው ብዙ ጊዜ የምንጠቅሰው ኤፌሶን ምዕራፍ 2 ላይ በሐዋርያቱና በነቢያቱ መሰረት ላይ ታነጻቸዋል እኮ ቲቺንግ ትምህርት ነው። ፋውንዴሽኑን የሰሩት እነሱ ናቸው ነው። ስለዚህ የእግዚአብሔር ቃል አስተማሪዎች ናቸው ነቢያት ብዬ አምናለሁ እኔ። ግን ትንቢትን መናገር ደግሞ እንደ ስጦታ የሚሰጠው ለነሱ ነው ብዬ አምናለሁ። ትንቢትን መናገር አሁን የትንቢት መንፈስ በጉባኤያችን መካከል ዛሬ አንድ ሰው ላይ ወርዶ ሊሆን ይችላል። ያ ሰውዬ በላይፍ ታይሙ ዛሬ ሊናገር ይችላል፣ ሌላ ቀን ላይደግም ይችላል። ኦኬ በቃ የሆነ ቀን ብቅ ብሎበት ነው። እነሱ ግን ኮንቲኒየስሊ ኦፊሱ አለ ላያቸው ላይ ኦፊሱ አለ። እግዚአብሔር መናገር የሚፈልገው ነገር በሙሉ በእነሱ በኩል ይናገራል። እኔ አሁን ቆሞ የሰራዊት ጌታ እግዚአብሔር እንዲህ ይላል ስላለ ብቻ ነብይ ነው ብዬ አላምነው። የሚቀጥለውን ዘመን እግዚአብሔር ቀድሞ ካሳየው ይህንን ትውልድ ለዛ ዘመን ለማብቃት ያስተምረዋል። ስለዚህ እግዚአብሔር ፕሮግራም ያደረገውን ነገር ነግሮታል። ይህንን ትውልድ ለማስመለጥ ፕሪንሲፕል ያስቀምጣል። ስለዚህ ሰውን እዛ ጋ የሚገለጥ ነገር አለ ብቻ ሳይሆን የሚላቸው የሚደርሱበትን መንገድ ያሳያል ማለት ነው። ቲቺንግ ከዛ ፕሮፌሲው በትምህርት ውስጥ ይመጣል ማለት ነው። እና እኔ አሁን ነቢያውን አጋቦስ ምናልባት የተነበየ ነቢይ አዲስ ኪዳን ላይ አጋቦስ ነው አይደል? የጳውሎስን መቀነት ይዞ ተነበየ። ቀጥሎ በረሃብ ይመጣል አለ። በቀላውዲዮስ ዘመን ተፈጸመ ይላል። ከዛ ውጪ አሁን ሲላስ ነቢይ ነው። እየመከረና እያስተማረ ይዞር ነበር ነው የሚለው። ሂ ዋዝ አ ፕሮፌት። ግን የምክር ቃል ነበረው፣ ያስተምር ነበር። እነ ጳውሎስ እኮ የነቢያቱ አገልግሎት እኮ ደርቦ እኮ ይሰራባቸው በመጨረሻው ዘመን እያለ እኮ ይናገራል። እንዲህ እንደሚመጣ አወቁ ይልና ግን ካራክተሩን ያስቀምጠዋል። ተጠበቁ ይላል፣ ቲቺንግ አለ። እና እኔ የእግዚአብሔር ቃል የሌለው አገልግሎት የነቢያት ነው ለማለት ፓስተር ይከብደኛ፣ እጨነቃለሁ። እንዴት ምል አጋጣሚ አይደለማ ትንቢት ወደ እግዚአብሔር ቃል እኮ መመለስ ነው እኔ አይደል? የትኛውም ነገር ከሆነ እኮ ስታንዳርድ አለ። ወደ ስታንዳርዱ ነው የምታመጣኝ አንተ። እኔን ወደ ስታንዳርድ ለማምጣት አንተ ውስጥ መኖር አለበት መለኪያው። እንደ እግዚአብሔር ቃል ሲሆን ነው አፍተር ኦል ትንቢትም የሚሆነው እንደ እግዚአብሔር ቃል ፈንክሽን ሲያደርግ ነው ሰውየውም ነብይ የሚባለው።
ስለዚህ word of god የሌለው በአጋጣሚ ብቻ አጋጣሚዎችን እየነገርኩ ያኖርኩ ነብይ ነኝ ብለ ሊቀበለኝ ይችላል ሰው ግን እግዚአብሔር ቃል ላይ ማስቀመጥ ነው ጠሎ ይወርዳል አይወርድም በአሁን ምንድነው መሰለህ እኔ አሁን ሳነሳ በውቀት ቃልና በእግዚአብሔር ቃል መካከል ያሉ ሚዛን ያጡ ያገልግሎት መልኮች ናቸው ግራ መጋባቱን የፈጠሩት በየላለው እንደኔ እንደንዳንድ እግዚአብሔር ቃል መጋቢ የውቀት ቃል part of prophetic ministry ነው የውቀት ቃል ነው ምንለው እሱ በተለምዶ መገለጥ ምንለው የእግዚአብሔር ቃል ዘላለማዊ ህነቶችና ሊሻሩ የማይችሉ ደግሞ በቀጣይነትም ምትመሰረትባቸው ምትገነባባቸው ምታገለግልባቸው ምትታነጽባቸውና ምትደርስባቸው የሙላትህ ጥጎች ምትዳኝባቸው ችሎትህ ናቸው ማንኛውንም ነገር ምትመረምርባቸው እና ምትለካባቸው ቱምቢዎችህ ጭምር እግዚአብሔር ቃል ላይ አለ ግን አሁን በእግዚአብሔር ቃልና በእውቀት ቃል መካከል ያለውን ነገር ማጋባት ነው የቸገረው እና እነዚህን አጣምሮ መለየትን ማስኬድም ነው የቸገረው ምንድነው ፕሮብሌሙ በዚህ ዘመን ያለው አንተ ውስጥ እቸገርበታለሁ ይጨንቀኛል ያልከው ነገር የትኛው ነው ምን መሰለ ፓስተር አንዱ በጣም መሰረታዊው ነገር የውቀት ቃሉ የውቀት ቃሉም እኮ አሁን ጌታ ኢየሱስ ክርስቶስ አንያችን ሰማራዊት ሴት ሲያገኛት እሱ ነበር የሚጠቀመው ህይወቷን ቤቷን ማንንም ሰው ሊያቀውም አይችልው ነገር ግን ምንድነው መጨረሻው ክርስቶስ መሲህ ነው የሚለው ጋር እኮ ነው ያመጣት በቃ አልቲሜት ሪቪሌሽኑ ላይ ነው ያደረሳት የውቀት ቃሉ ጎትቶ ህይወቷን አለወጠ ሄዳ ኑ ወላይዛቸው እኮ ነው የመጣችው ውጤት አለው አሁን ከእግዚአብሔር ቃል ጋር ማጋባት መክበዱ አንድ ነገር አሁን ነገሩን ከእግዚአብሔር ቃል ጋር አያይዞ ማስኬድ አለመቻል ቀጥሎ ነገሩ ራሱ ደግሞ የውቀት ቃል ነው ወይ እንዳትል ደግሞ ይሄን ደግሞ እንዳትጠይቅ ውጤት መጨረሻው አሁን እኔ ይሄንን ላንተ ስነግር ወዴት ነው የምትመጣው ነው አንተ አይ አንተ ወደ ዳንክበት ነገር ዞር ማለት ካልቻ መንፈሳዊ ካላረኩ ሪሊ እግዚአብሔር በህይወቴ ላይ በቃ ለካ አላማ አለው ብለ መመለስ ካልቻልኩ አንድ ሰው መመለስ ካልቻልኩ አገልግሎት እኮ ቡናት መጣምነው እኔ ሁሌ ቻናላችን ቼክ መደረግ አለበት ይያስባለሁ ክፋትም የለው አየ በጣም በኤክስፒሪየንስ ብዛት ላገኘህ እኮ ይችላል በኤክስፒሪየንስ ብዛት በጣም በኤክስፒሪየንስ ብዛት ሰርች ባረግ አሁን እኔ አንዳንድ ነገሮችን ብናገር ላልስተ ይችላል 10 በመወከር 7 ላገኛል ግን አሁን ኢትዮጵያ እኮ ነን እምናልፍበት እኮ ኮመን ቻሌንጅ እኮ አለ ወራቴን እኮ ነው ማለት አሁን እንደነዚህ አይነት ነገሮች ለምን መሰለም አንነካቸው ስለምንፈራ ነው አንደኛ ነገሩን ያበላሸን ይመስለናል ቀጥሎ ያዳፈነን ይመስለናል ግን ደግሞ በጣም ጠቃሚ ከመሆኑ የተነሳ ነጥሮ መውጣት አለበት እንዴ የጌታ የሆነው ነገር በጣም እኮ ጠቃሚ ነው እጅግ በጣም አስፈላጊ ነው የሰጠን እኮ እግዚአብሔር ይስ እንዴ ለአካሉ እኮ ነው የተሰጠው በዚህ እኮ የሚፈታ ስንት እኮ ሚስጥር እኮ አለ በጣም እንዴ አሁን እኔ አሁን እንዳልኩ ነው እቺ ሰማርያዊት ሴት ጌታ ኢየሱስ ክርስቶስ እኮ ተጠግቷት ድፍን ከተማርን በሷ በኩል ይፈታው ያ ገባ የማይተካ አገልግሎት እኮ አላቸው ግን ነገሩ መጨረሻ ላይ ወዴት ያደርሰው በየት ጋር ነው አሁን ሰውን ያደረሰ ያለው አሁን ይሄ አገልግሎት ኦኬ እሺ የት ጋር ነው ግን ያደረሰን ያለው ሰው ሪሊ ስፒሪቹዋል የሆነ ነው ሪሊ ወደ ጌታ ዞር ያለ ነው በጣም ተደስቶ ተነክቶ ወደ መጸለይ የመጣ ነው ቤቱ ሲገባ ያስ ብሎ ወደ ፕሬየር ነው የሚመጣው ከእግዚአብሔር ቃል ጋር ያለውን ነገር ነው የሚያስተካክለው ጌታን ወደ መውደድ ያመጣው ነው ይሄ ነገር ወይስ በቃ ምንም ምልህ ህይወቱ ላይ ምን ኦኬ በቃ ሰምቼ ነበር ብሎ እንዲቀጥል ያንኑ የቀድሙን ህይወቱን እንዲቀጥል ነው ያረጋ ያለ ውጤቱ አይደል አንዱኮ አንዱ መመዘኛችን ውጤቱ ፍሩቱ ስለዚህ አንዱ ችግር ቀድማንተ በጣም አጠንክረ ያነሳው ከእግዚአብሔር ቃል ጋር
ما واحد ما جابت أيه زو ماسكي دالشال عندك زي أبرك على نجارون ماسكي دالشال كاتلو دعمو نجارون أوم كالن دعمو فريون سنايو بات أم purely زي أبر يال لفبت يسر يال كوال بس زي أكتر أيه يسر يال عند دعمو بزوج زي دعمو بزوج سوتشن دوم disappoint تلو سيارة كاتشون ناقين يال disappoint سيدر رغولو ناقين يال إن كان منفاس هولي هوني كرنا But I'm disappointed, no. But I will not be discouraged, no. Memphis, I am not going to lose it. Olu demo ta kenyal, na. Ani kulle, ndak zia berkal kamonu bashagar ndak mo fariyo. Yek zia beru ono ndak kulle comfortable na honi chilal. Mel zia beru matto sinna garandandi. Ani ndak mo fallego la sinna garin chilal. Liam meni chilal gin. Mangadun tabik ekhed kugen ndak mo wada gitane madrasay. Gendam mo mefallego mo dono gertana gronyam demo wow biyehije gendu spiritual maera gendu kona mendine ita kama ni sanin ba akarus le mendine ya lota kam enda Kristos abeta Kristian pastor yanto magabi ne renyane ba menga makakel enda zene ne gerku imetal antem ta gele gilibat halle bezizi zaka seta gele gilibat ahono ko anta wut etun ta yawal freon ta yawal sa wacho de taloti imetal menfasayo yawal okay ba kahyo yadogu تككلنا الله تلال، كن فروت هذا كمون دزاكالونا، ودو على هذا دمو تتعيق الله. ناني، يا وقت كالن كجزابرك على جاره يسوع مهيد، عندك أتلو دمو بفريه وما مزن، بتأم سرتين بيسوع. لو بلوكو جن غرايا جبا نجار على رد، أهون لاي ست ملكاتوت، أهون إبي ماستمارينا. نبي تليم أستمارينا بوقت قال إن بنزي يه ميراكل سيرفيس إيريا يه إثيوبيا بيتا كريستيان أهوني الله تجدس أتا إن يه ويست أفريكان موفمنت تجابوتو أدقتنا عدقانا من دنو بلاتشو متانا سوتنا غير مسكي كذا غرا يايزه ايبي مسكي بزوا ام متاكلبت نجر بينور دسيليني اني يونه غزي لا اندي بتام بادغنيا اند سدد يونه غزي هي ينبيات اغلغلوت بتام يتنسى بالتايم لاين بتام تلك فرحات نبري نا እንዳጋጣሚ ስለ የቴዎሎጂ ስኩል አንድ በነዘት ቡጆ የሚባል ሰው ያለና ስኮላር ነው እሱ የመጽሐፍ ቅዱስ ስኮላር ነው ኬንያዊ ስኮላር ነው እና ስለ አፍሪካ የህይወት አይነት ስለ ዌስት ስፔሻሊ ስለ ዌስት አፍሪካ يهوت عينته نا يه spiritual limit نا سلنا سو detail نمي أوره عن يهونا part ولاي من دنا وسوم يعني سو بتأم challenge يا رجعينا غيرنا بتأم seriously انداس بو هين نا يزينا قل قلوت لراسيم مالت أني لراسيم متن كسلنا بربي يعني نبوك reflect سنارك عندو ميانا ساو يا أفريكا كالتر هي كومنيتيريان يميبال هي بهبرتنو كومنيتيريان يهونا لايف نيرلو نام دنو لمسالي يهونا إيه نگر مورالي رايتنو ورايت عدللم لمالت تساف سبهنو انجي اندى ويسترنو چو individual رايت نام نيللهم سو مني درقال يا لمسالي يا كومنيتي يهونا نگر رايتنو ورايت لالمالت يساب سبنا كزا ancestral spirit የሚባል አለ ይሄ የሞቱ ማለት ነው የሞቱ አባቶች ምናምን የሚባሉ ancestral በእኛ ሀገር የዛር የሚባሉ ማለት ነው የዛር ማለት የዘር ማለት ነው ኤግዛክት ዘር ነው ዛር የሚባለው anyways እና ancestral spirit አለና እሱ ይጠየቃል እና እሱ ልክ እንደዛ እንደ community እንደ አባቶች እንደ ሽማግሌዎቹ አንድ ቦታ ይተፈቀደለትና ተቀምጦ ምናምን ብቻ anyways እንትን አለው ድምጽ አለው የሱ ድምጽ ይተበቃል so እሱን የሚጠራ ሌላ witchcraft ያን የሞተው ሰው የሚጠራ ancestors የሚጠራ witchcraft
አጠገቡ ይቀመጣል ሶ ኮሚኒቲው በእንደዚህ አይነት ካልቸር የተያዘ ነው የዌስት አፍሪካ እና አብዛኛው የአፍሪካ ካልቸር ሶ ህዝቡ እና የቸርች ይሄዳል ኮሚኒቲው ደግሞ ይዞበት ይመጣል ስለዚህ ዊችክራፍትንም ያቃል በዊችክራፍት ሰውየው መጥቶ ቁጭ ብሎ ዲሳይድ ሲያደርግ ሐሳብ ሲያመጣ ምናምን ሲያመጣ ያቆታል ማለት ነው ይሄንንም ይለማመዳሉ የቸርቹንም ያ ዘ ሶ ኮልድ ትምቢትና እንትን ፕሮፌሲ ያቆታል ማለት ነው ቸርችም ይሄዳሉ ይሄኛውንም ላይፍ ያቆታል እና ሁለቱ ተጋብቶባቸዋል በጣም መለየት እስኪከብዳቸው ድረስ ማለት ነው እና የሰው የሚያነሳው ምንድነው ቴንደንሲው በቸርች ውስጥ ይሄንን ዊችክራፍት ይሄ ወይንም ምንድነው አጋንንታዊ ልምምድ ወደ ቸርች ውስጥ እማናይበት ምንም ምክንያት አይኖርም ምክንያቱም ኮሚኒቲው እዚህ ውስጥ እየኖረ ስለሆነ እና በጣም ኢንፍሉዌንስ ይደረጋል ብሎ ያነሳል ፖይንት እና አንዳንድ ሰዎች እንዳው የዌስት አፍሪካ ከዛም በኋላ ማየት ሲጀምር ትልቁ ችግር አንዱ ይሄ ኮምፒቲሽን አለ ምንድነው ኮምፒቲሽኑ ትንሽ ከተነበየና ትንሽ ሰዎች ምናም ትንቢት እንትን ካለ የሆነ ሰውዬ ደግሞ ይሄድና በዊችክራፍት አኖይንትድ ሆኖ ማለት ነው ባጋነት የሆነ ቦታ ይሄዳሉ ስፔሻሊ የሆነ ጋናና ሰምዌር ነው ረስቸዋለሁ ተቀብተው ይመጣሉ ግን ሱፍ የለበሱ ጠንቋዮች ሆነ ሶሪ ማለት ነው ሱፍ ነው የሚለብሱት ግን ዊችክራፍትን ነው ፕራክቲስ የሚያደርጉት እርስ በራስ እየተመዛዘኑ ማለት ነው እና የኮሚኒቲ ውስጥ ያለ የዊችክራፍት ልምምድ ቸርች ውስጥ ኮምፕሊትሊ መጥቷል ብሎ ነው የሚያነሳው አንዳንዱ ነገር ቅድም ጥላ ያነሳው ነገር ነው ከዊችክራፍት ነው ወይንስ ከጌታ ነው ብለ ለመለየት እኔ ላለው እንደው አይ እቲ ምናም ኦሬዲ ጥርጣሬው እስከከተተ በቃ አለ መሄድ ለምን የእግዚአብሔር ነገር ባይዘውይ ፒውር ነው እና ለውስጥህ መንፈስ ቅዱስ ኮንፈርሜሽን ይሰጣል ታቀዋለ የሰውየውንም አገልግሎት ስታየው ታቀዋለ ባይዘውይ አንደኛ ቀድም እንዳነሳ ነው ውጤቱ ወዴት መለሰ ወደ ጌታ አመጣህ ወይ እግዚአብሔር እንድታስብ አረጋህ ወይ አየ ሪፔንት እንድታረግ አረጋህ ወይ አንዴ እንትብት ስራው ያርለ ሪፔንት እንድታረግ እንድትመለስ ወደ እግዚአብሔር ሐሳብ መንገድ እንድታስተካክል አደረገህ ወይ ፋውንዴሽናሊ አልቲሜት ሆኖ የእግዚአብሔር ቃል ነው ሪሊ የእግዚአብሔር ቃል አልቲሜት ነው ወይ ከሰውየው እንትብት ይልቅ እዛ ቤት ውስጥ ሰውየው ላይም ጉባኤውም ላይም እዛ ቸርችም ላይም ፕራክቲስ ይደረግ አይ እነዚህ ነገሮች በጣም ሲሪየስ ናቸው ባይዘው ወይ አንዳንዱ ነገር በትራዲሽን ይሄ በመንድነው ባህል አው ይሄ ምንድነው እኛ ሀገር ይሉንታ በጣም ይዘናል ባይዘው ወይ መጽሐፍ ቅዱስ ግን ሲሪየስ ነው እውነትን ታውቃላችሁ እነተም አርነት ያውጣቻው ነው የሚለው ትሩዝ መወራት አለበት ባይዘው ወይ ብዬ እማምን ሰው ነኝ እኔ በደም በስራት መወራት አለበት ሰው እውነትን ካላወቀ እውነት ካልተነገረው ነጻነት ሊለማመድ አይችልም በርደን ውስጥ ሸክም ውስጥ ነው እንደሆነ የሚቀጥለው እኔም ብዬ ማስበው ስለዚህ አንዳንዱ ለምምድ እኔ በጣም ይቅርታ እኔ በጣም ቀላል ነው ለመለየት ብዬንም ማስበው አንደኛ የእግዚአብሔር መንፈስ የሚያክል እኛ ውስጥ አለ ሁለተኛ የእግዚአብሔር ቃል አለ እግዚአብሔር መንፈስ በውስጥ ቃል መሰከረል ያንን አገልግሎት አንድ ሁለተኛ እንደ እግዚአብሔር ቃል ስታየው ስትመዝኑ ምክንያቱም አልቲሜቱ ስታንዳርዱ እሱ ስለሆነ ከሱ ጋር ነው አምጥተህ የምትሰካውና ኦኬ ታየዋል ፕላግ ያረጋል አያረግም ነው ገባ ስትሰካው ቻርጅ ካላረገ ሶ የሱ አይደለም ማለት ነው ገባ ከስታንዳርዱ ጋር ቼክ ታረጋዋል እኔ በሁለቱ ሚዛን ምን የትኛውም አሁን የተበላሸውን አገልግሎት የትኛው ነው የትኛው አይደለም የሚለውን ነገር ማወቅ እንችላለን እኔ ተቀላቅሎብናል ብዬ ነው እማም ነው ይሄ የዊችክራፍቱ ልምምድና ይሄ አንዳንዱ አሁን እዚህ ሀገር እንዴት እንደዛ ተላለህ ምናምን ምናምን ሰው ሊል ይችላል እኔ አሁን በስም መጥቀስ አልፈልግም ግን አንዳንዱ በጣም የውቀት ማነስ ስላለ ድፍረት ነው
ያንዳንዱ ሁለተኛው በየ ሁለተኛው ማምነው ግን ያው ስም ነው ማልጠክስልህ እንጂ በቃ ብዙዎቹ ያጋንንት ለመመድ ነው አጋንንታው ለመመድ ነው ግዴታ ሄዶ እዛ የተቀባ አይደለም አጌንስት ከእግዚአብሔር ሐሳብ ነው እጪ ሆነው ሁሉ ያጋን ካጋንንት ነው በየስለማመን so ይሄንን ለመለየት ሁሌ ቀደም ጥለም ያነሳው ቢግ ፖይንት ወደ ውጤቱ አንድ መሄድ ሁለተኛ መንፈስ ቅዱስ በእኛ ውስጥ አለ መመዘን እንችላለን ማለት ነው ሚዛኑ አለ ዴን ወደ እግዚአብሔር ቃል እናምጣው በቃ እናምጣው ቼክ እናርገው እስቲ ኢንቴንሽናሊ ቼክ እናርገው ለካ በሌለበት ሁሉም ነገር ልክ አዎ ኢንቴንሽናሊ እናምጣው በቃ የዛን ጊዜ እንመዝነዋለን እናቀዋለን በያስባለሁ ያለኝ ሐሳብ ይሄ የኛ አገር ይሄ ከ ፓወር ማኒፌስቴሽን ጋር ከኃይል ጋር የተያዙት አገልግሎቶች ወደ ዌስት አፍሪካ መወሰዳቸው እድገት ነው ውድቀት ነው ሚለው አይ ቲንክ ውድቀት ነው ምንም እድገት ሊሆን አይችልም የእግዚአብሔር ቃል ስታንዳርድ ይያለ እኛ ከሌላ ቦታ ምንቀዳው ለምምድ ብዙ ያለ አይመስለኝም እኔ እንደ አገልጋይ አሁን እኔ እንደ አገልጋይ እንደ እግዚአብሔር መንግስት አገልጋይ ራሴን ሳስብ በጣም ሞዴል አድርገው የምችለው ክራይስትን ነው በጣም እጅግ ትሁት የሆነ ፐርሰናሊቲ የነበረው በጣም ሃምብል ሲምፕሊ አክሰስ የሚደረግ ማንንም ሰው ከፈለገው ሊያገኘው የሚችል ከኢየሱስ በላይ አገልጋይ የለም እግዚአብሔር ታማኝ አገልጋይ ያለው ኢየሱስ ስለዚህ ሞዴል መሆን የሚችለው ክራይስት ነው ስለዚህ ነው አሁን አንድ ዌስት አፍሪካ ልክ እንደ ናይጄሪያንስ ጋና ቀደም ቢም ብሏል ሌሎቹም አገራት አንዳንዶቹ ጋር ሄደህም ስታይ አገልጋይ አይደለም ሎርድ ነው የሚቆነው ሎርድ ነው የሚቆነውና ያ ሰው የመንጋው ረኛ አይደለም የመንጋው ጠባቂ አይደለም መንጋው እሱ ጠባቂ በቃ ለሱ ነው ምንም ነገር ሲቃዩ ምኑ ለሱ እሱም ቀንጣት ታክል አይራራም ለመንገር ገባ ይሄንን አሁን ወስደን ሎርድሺፑን ወስደን አዶብት አርገን አንደኛ ከክርስትና አንጻር ብቻ ሳይሆን ከኛ ሀገር ካልቸር አንጻር ማለት አልተገዛውም ከሚል እንዴ ፓስተር ለትጫን ስትሞክር እኮ ሬዚስት ያደርጋል ተው ሎርድ ልትሆንበት አይደል ኖ ልታገለግለውም ስትፈልግ ሬዚስት ያረጋል አዎ አትችልም በፍጹም አትችልም ገባ ይሄንን አጥሩ ማያሳልፍ አይነት ማህበረሰብ መካከል አድገን እንደገና ሎርድ ለመሆን መጣር ከእግዚአብሔር ቃል አንጻር ብቻ ሳይሆን ከካልቸር አንጻር ከኛ ሀገር ካልቸር አንጻር አይሆንም እነሱ ሀገር ቀደም ኤቢያሎ ይሄ ከአንሴስትራል ስፒሪት ምናን ሙጪ እንግዲህ ቀኝ መገዛታቸው ይሁን አላቀም በጣም እንትን ናቸው አሁን ማን ኦፍ ጋድ ነው ወይ ፕሮፌት ነው ከተባሉ ባለፈው እጄ መጥቻለሁ እኔ አይቻለሁ አንዴ በርግጥ እኔ የኢትዮጵያ ኢቫንጀሊካል ቸርች ነው ላገለግል ይድኩት ማን ኦፍ ጋድ ነው ከተባለ ማንኛውም አይነት ዜጋው ሰውየው ቦርናገን ላይሆን ይችላል ግን በቃ ልክ ማን ኦፍ ጋድ ነው ሲባል መስገድ መንበርከክ መንካት የሆነ ነገር አርገኝ ማለት እነሱ ካልቸራቸው ይሁን እኔ እስከሚገርመህ ድረስ ነው ያው ሁሉ ሰው ፕሮቴስታንት ላይሆን ይችላል ግን ልክ ማን ኦፍ ጋድ ነው ሲባሉ የሚሆኑት ነገር እኔ አሁን ብዙ አፍሪካ ሀገሮች ውስጥ ሄጄ ሳገለግል የመጀመሪያ አካባቢ ደነግጥ ነበር እና ሬዚስት አደርግ ነበር we don't have such kind of culture so please don't do this to me lalo na pastorochu weim profetochu za churchochu leaderoch mnamen neger mecherasha akababi lay bedem benegeru malet si setu mezaf kudus tenberkekaw no mezaf kudus si sizu lin tenberkekaw si kebelu tenberkekaw hullu neger lay mnam bendez aynet menged sihon i said no and baka no i said no no na wala lay gin enesu gin betam irritate aragacho yene no na basta don't try to resist our cultural
activity. This is our biblical culture. So, please accept everything what we give you. Hello, astanakakuy. Kaza wala ye chenakeng agal gies kot adres benna susar salong kuy under their spiritual leadership ustani allahut. Selezi, I have to follow that. Na ye chenakeng yeme biongin madrag agal gilot lai ni allahut. Na yannin ainet culture allacho. Even they call it biblical culture. But I'm dangerous in Miono Sukono Pastor. Na sunum no yalu. Pasta no milu yao, pasta ne. Pasta, don't try to break our biblical culture. This is our biblical culture. Baka culture. Na ben design it mangano. Na gin baka any zion so tafawusu matunkwan gumbas seal. نندينا ميتشان كويونا ريتيت يا رجال يبت أبت أهل بكا متو بازدري إخزيابير أملاك بانتي هذا الرجوم نام بلو ده تاتش جا جناسيل روت أنا متامل يا بروت أنا متامل تو بات أمني ميتشان كلينيا عند الزادك مو كل إجسيا استات أبو لتما جبست الإجسيا استات أبو تمبرك كونه ميا استات أبو مالك نندي تارجيان إن ريزست رجال لهوي ربع جيت عمل جو تشاتم بابا بنبيات منام بامارينيا በጣም ግን ከባኔ ምን መሰለ ፓስተር ያንዱ አሁን ለምሳሌ ጴጥሮስ ያዋራ ሥራ ምዕራፍ 3 ላይ ያ ከተወለደ ጅምሩ ሄዶ ማያቀሰው እንግዲህ በቤተ ክርስቲያን ታሪክም በጣም ከባድ የሚባል ምልክት ነው በእጁ የተደረገው ልክ ለዛ ሰው በድግስ ሊያ ሰው ተፈውሶ ሲነሳኮ ያ ሁሉ ሺ ሰው ተሰብስቦ መጥቶ ሲያየው እኛ ከናንተ የሚበልጥ ጽድቅ እንዳለ ለምን ታስባላችሁ ኢቭን እኮ አለ ግን ቡርና ገነኩ ክርስቲያኖስ ከናንተ የበለጠ ጽድቅ እንዳለን እንዴት ታስባለ ለምንድን ነው መታዩን ያለው ቃል በቃ ይሄንን መታዩትና መታቆትን ሰው የናዝሬቱ ኢየሱስና በርሱ ስም ላይ ያለው እምነት ደና አርጎ አቆሞ በቃ እኔን አትዩኛል ያ ሁሉ 5000 ሰው ወደ ጌታ ነው ተጨመረው አሁን ጴጥሮስ ሺፍት ማረጋ አይችልም ነበር ወይ እኔ አሁን ይችል ነበር አሁን ጴጥሮስ እዛ ጋር የመጣውን ሰው local church and ya litakamo bi ka kristinaw chi lela andimnet iziyotal paulos lemisali ya hore sera marafa 14 la ya katoloji hedo maqtu sizel amalekt beso amsal bemakakalachin tegeltawal alut adellenen bilo ko libsachinen qaden maqnesnesen becink astawnacho kono yalo amlakne skibal no miracle perform yaregaw ay ihinnen ma normal so ko yaregam alut አምላክን አንተ ነርሜን ያኛው እንዲያብለናል ብለው ሲል አይደለንም አምላክ ሲልኮ ራስን አታቀምን ያሉት ወይ አይደለም እንዴ አይደለም ያሉት እንዴ ኖርማል ሰውማ አንደኛ ነው የሚኖረው ያንተ አይነት ኖር አንተ ኖርማል አይደለም ይሄ አምላክን ይሉት አይደለም እንዲህ ካለ ከንቱ ስራቱ እንድትመለሱ አምላክ የላከን የርሱ አገልጋዮች ነን ብለን በጭንቅ አስተውናቸው ብሎ ቀጥሎ ቤተክርስቲያን ተተከለችኩ ፓስተር እኔ ከመጽሐፍ ቅዱስ መውሰድ አንችልም ወይ ነው perfect አኛው ከኛ ስክሪፕቸር አይቀርበኝም ወይ ለኔ ከናይጄሪያ ከጋና መጽሐፍ ቅዱስ አጠገብ ያደለም ወይ perfect ህይወት የሚሰጥ ቃል የተገኘባቸው ከዲቮሽናቸው ስክሪፕቸር የተቀዳባቸው ሰዎች እኮ አሉ perfect ኑሯቸው መጽሐፍ ቅዱስ የተደረገላቸው ሰዎች ያን ያህል ትረስት የተደረጉ ማለት ነው ዝም ብሎ የኖሮን መጽሐፍ ቅዱስ ያረጋላቸው ሰዎች እኮ አሉ እነ ጳውሎስ እነ ጴጥሮስ እነሱ ማን ነው ኢሚቴት አርገ የነበረው ካልን ጌታችን ኢየሱስ ክርስቶስን ነው የኢየሱስን ህይወት እስቲ እዩ አይፈቅድም ሲምፕል ነው አሁን ሲሰግዱለት ይከለክላል አይደለም ኢየሱስን እሱ እግዚአብሔር ነው እሱ አምላክ እኮ የተገባው ነው ቢያደርጉም የተገባው ነው ግን ይወሶ ሲምፕል ማለት ላይ ሲኖር ምል መንገድ ላይ ያለቹ ማንንም ዞር ብሎ ማታካጥተኝ ዋን የተባለቹ እግሩን የማቀፍ እድል ነበራት ትልልቆቹ ደግሞ የነ ሲሞኑና አይነቱ የነ ሲሞን አይነቶቹም ደግሞ ቤታቸው ጋብዘው የማብላት እድል ነበራቸው ነገስታቶቹን ኖርማሉም ኦርዲነሪውን ፐርሰን እኩል አክሰስ ያደርጋል ክራይስትን ዌስት አፍሪካ ያለውን ካልቸር ካየ ግን አገልጋዩን አክሰስ አታርቁ በፍጹም አትችል unless you have something in your hand so you're ለማግኘት
كم يساتوت يتلقي مياز على بعض يبلت أي زمان عارف فرنكا كله كبا إيه إنديت إيه إنديت كويست أفريكا لإست أفريكا إميتيت الدرجة سكريب جرجة تلاقيه بنشل إنيا بميبلت شوات النسون تالين جارجن إميتيت إن ديارقون مارجن أونجي كبا ندم سرفارجن بدمب يا كريستوس اللي هو تاسعيده influence ماراجنيا لبن كاراجن منجي بنسو influence مدرك كونجيل اندجنا ودوها لما ملسن